አካባቢዎች የመጡ ከሀገር ውስጥም ከሀገር ውጭም ያሉ መገናኛ ብዙሃን በበረታታ ሁኔታ እዚህ ይገኛሉ። የባህል ቡድኖች ሳቸውን ለመቀበል የተገኙ አርቲስቶች በዚህ አካባቢ ይገኛሉ። ከደቂቃዎች በኋላ ደግሞ ፕሬዝዳንቱ እዚህ ይገኛሉ ማለት ነው። ኤሲዮን እንግዲህ ከ20 አመታት በኋላ ለመጀመሪያ ጊዜ ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከነዚህ ረጅም አመታት በኋላ ለመጀመሪያ ጊዜ ባለፈው እሁድ ወደ ኤርትራ ከተጓዙ በኋላ አሁን ፕሬዝዳንት ኢሳያስ አፈወርቂ እዚህ ሲመጡ ሳምንት ባልሞላ ጊዜ ነው። ይሄ ሆኖ በሁለቱ መሪዎች መካከል በተደረገ የተናጠል ወይም የመሪዎች ስምምነት ብቻ ሳይሆን ሀገራቱ በዶክመንት ባሰፈሯቸው ስምምነት ነው። ይሄም አንዱ በሁለቱ ሀገራት መካከል ያለውን የዘመናት የአመታት ግጭት አቁሞ ወደ ወዳጅነት ለማሸጋገር የተገባውን ስምምነት አስመልክቶ ነው። ፕሬዝዳንቱ እዚህ የሚደርሱት እንግዲህ ከደቂቃዎች በኋላ እዚህ ሲገኙ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች የመንግስት ባለስልጣናት እዚህ ተገኝተው አቀባበል ያደርጉላቸዋል ተብሎ ይጠበቃል። አዲስ አበባ ላይ አሁን አየሩ ቀዝቀዝ ያለ ነው። ነገር ግን እዚህ ቦሌ ዓለም አቀፍ ኤርፖርት ውስጥ ያለው ሁኔታ ደመቅ ያለ በመሆኑ ገና ከጠዋቱ ሞቅ ደመቅ እያለ ፕሬዝዳንቱን እየተጠባበቁ ይገኛሉ እዚህ ያሉ ሰዎች። እናመሰግናለን። እንግዲህ ወደ በኋላ ላይ እሳቸው ከመጡ በኋላ አዳዲስ ነገሮች ይኖራሉ። ታምራየውንም ሌሎችንም ሪፖርተሮች ያስገባን ስሜታቸውን ለመጋራትና እዛ ያለውን ሁኔታ በቀጥታ ለሚከታተሉ ተመልካቾቻችን በቀጥታ የምናደርስ ነው የሚሆነው። ዳይሬክተራችን ሌላ ሰው የው ሞገስ እንደገባ እየነገሩን ነው። የው ሞገስ መስቀል አደባባይ ነው የሚገኘው። የው እንደምን አድርሃል? አንተ ባለህበት አካባቢስ ፕሬዝዳንት ኢሳያስ አፈወርቂን ለመቀበል እየተደረገ ያለው ዝግጅት ምን ይመስላል? እንግሊዝ ኢዮብን እንዳገኘ ነው ምን መለስበት ነው የሚሆነው። ቀደም ሲል የሁለቱን ሀገራት የጋራ የርስ በርስ መጠቃቀምና ፍቅር አንድነት መዋደድና ወንድማማችነት አጠቃላይ ያሉ ነባራዊ ሁኔታዎችን ስናነሳ ቆይተን ከዚህ በኋላ ከሁለቱ ህዝቦች አልፎ የምስራቅ አፍሪካን ፖለቲካ በምን አይነት መንገድ ነው የሚዘውረው የሚለውን ነገር ለማንሳት ሞክረናል። እንግዲህ ፕሮፌሰር መድኃኔ ታደሰ የኤርትራና የኢትዮጵያ ህዝቦች እንዲገናኙ በርከት ያሉ የህዝብ ለህዝብ ስራዎችን ሲሰሩ የቆዩ ፕሮፌሰር ምሁር ናቸው። በኪንግስ ኮሌጅም የፖለቲካ ሳይንስ ወይ የስነ መንግስት መምህር ናቸው። የኤርትራና የኢትዮጵያን ህዝቦች እንዲገናኙ ብዙ ጥናታዊ ጽሁፎችን ሲያቀርቡ የኖሩ ሰው ናቸው። ከምሁራን አንደበት የምስራቅ አፍሪካን ፖለቲካ በየትኛው መንገድ ይዘውረዋል የሚለውን የተለያዩ አርቲክሎችን እያየሁ ነበር። እሳቸው ከሚናገሯቸው ሀሳቦች ብንነሳ መልካም ነው። እንግዲህ ምስራቅ አፍሪካ በኢትዮጵያና በኤርትራ ከሁለት አስርት ዓመታት መለያየት ተከትሎ የምስራቅ አፍሪካ ዲፕሎማሲና የእርስ በርስ ግንኙነት በሚፈለገው ልክ አልሄደም ነበር፣ በሚፈለገው ልክ አልተዘወረም ነበር። የሀገራት መሪዎች፣ የመሪዎች ህዝቦች የሚኖሩ የእርስ በርስ መጠቃቀም በፖለቲካና በዲፕሎማሲ በኢኮኖሚ እርስ በርስ ሊበለጽጉበት የሚችሉት መንገድም አጥሮት የኖረ ጉዳይ ነበረ። እሳቸው እንደሚሉት ይሄ ነገር እዚህ ደረጃ ላይ መድረሱ ከዚህ በፊት የነበረውን አሉታዊ ነገር አንስቶ የበለጸገ ማህበረሰብ በጋራ ሀገራት መካከል እንዲፈጠር ምክንያት ይሆናል የሚል ነገር አንስተዋል። መልካም። ዳይሬክተሮቻችን ግን ኢዮብ ሞገስ አሁን ቀጥታ መስመር ላይ እንደገባ እየነገሩን ነው። ኢዮብ እንደምን አደርክ? አንተ ባለህበት አካባቢ በተለይ በፕሬዝዳንት ኢሳያስ አፈወርቂን ለመቀበል ህዝቡ እያደረገ ያለው ዝግጅትና አጠቃላይ አውዱ ምን ይመስላል? እንደምን አደራችሁ? ጌታቸውና ሰለሞን፣ አሁንም እገኘው በመስቀል አደባባይ ነው። እዚህ ላይ በርካታ የአዲስ አበባ ከተማ ነዋሪዎች ከ20 አመታት በኋላ አዲስ አበባን ለመርገጥ ቅርብ ርቀት ላይ የሚገኙትን ፕሬዝዳንት ኢሳያስ አፈወርቂን ለመቀበል በደመቀ ሁኔታ ዝግጅታቸውን አጠናቀዋሉ። ከጠዋት ከማለዳ ነበረ ወደዚህ አካባቢ ማቅናት የጀመሩት። የኤርትራንና የኢትዮጵያን ሰንደቅ ዓላማዎች በመያዝ የተለያዩ መፈክሮችን በመያዝ ፕሬዝዳንት ኢሳያስ አፈወርቂን በጉጉትና በናፍቆት እየጠበቁ ነው ያሉት ማለት ይቻላል። ከዚህም በተጨማሪ የተለያዩ መፈክሮችን ጥቅሶችን ይዘዋሉ። እኛም ከኤርትራ ህዝቦች ጋር ተደምረናል። ከኤርትራ ህዝብ ከኢትዮጵያ ህዝብ ለኤርትራ ህዝብ የቀረበ ማን አለ? ከኤርትራ ህዝብስ ለኢትዮጵያ ህዝብ የሚቀርብ ማን አለ? የሚሉ መፈክሮችን ይዘዋሉ። ጠዋት ነበር የወጡት በርካታ የከተማዋ ነዋሪዎች፣ እንዲሁም ከኦሮሚያ በአዲስ አበባ ዙሪያ ከሚገኙ የኦሮሚያ ከተማ የተውጣጡ ነዋሪዎች እሳቸውን ለመቀበል በዝግጅት ላይ ይገኛሉ። በተለይም እናቶች የተለያዩ ፋንዲሻዎችን ጭምር በመያዝ የተለያዩ መፈክሮችን በመያዝ የሁለቱን ሀገራት ሰንደቅ ዓላማ በመያዝ ፕሬዝዳንት ኢሳያስ አፈወርቂን ለመቀበል ሙሉ ዝግጅታቸውን ጨርሰዋል። በኋላ ላይ ደግሞ ተጨማሪ መረጃዎችን ይዘን የምንመለስ ይሆናል። አመሰግናለሁ። ኢዮብ እናመሰግናለን ላደረስከን መረጃ። ወደ ኋላ ላይ እንግዲህ ያሉ መረጃዎችን ደግሞ በስፋት እንደምታቀርብልን ተስፋ እናደርጋለን።
ወደዚህ ወደ ዋናው ስቱዲዮ እንመለስ። ወደ ዋናው ስቱዲዮ ተመለሰን ጉዳያችንን እንቀጥላለን። እንግዲህ ከሁለቱ ህዝቦች እዚህ ደረጃ ላይ በዚህ ባስደናቂ ፍጥነት መدرس የሚሰጠውን ፋይዳ በስፋት የተመለከተን ይመስለኛል። የምስራቅ አፍሪካ የአፍሪካንና የዓለም ፖለቲካ በምን አይነት መንገድ ነው ደግሞ መልከታው ሊሆን የሚችለው የሚሉት ነጥቦች ያነሳሳን እንቆያለን። መልካም እንግዲህ በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ በአዲስ አበባ በሚኖራቸው ቆይታስ ምን ጉዳዮችን ያነሳሉ? በተለይ የምስራቅ አፍሪካን ሰላምና ጸጥታ ከመስጠበቅ አኳያ የቀጠናውን ሀገራት ህብረት ወደ አንድ ከመምጣት አኳያ ኢትዮጵያና ኤርትራ ሚኖራቸውን የሁለትዮሽ ግንኙነት የንግድ ለንግድ ግንኙነትም ከመሳደግና የህዝብ ለህዝብ ትብብሩን ከመጠናከር አኳያ ምን አይነት ስምምነቶች ላይ ይደርሳሉ የሚለው ነገር የሚጠበቅ ጉዳይ ሆኖ ያለ እንግዲህ የምስራቅ አፍሪካ ከን ቀጠና ስናነሳ ቀጠናው በተለያዩ ሁኔታዎች ላይ እርስ በርሱ የተሳሰረ ነው። እውነት ነው። ኢትዮጵያ ከሶማሊያ ጋር በደም በተለያዩ አጋጣሚዎች ከህዝብ ጋር ተሳስራለች፣ ከጅቡቲ ጋር ተሳስራለች፣ ከኬንያ ጋር ተሳስራለች፣ ከሌሎችም የምስራቅ አፍሪካ ሀገራት ጋር ተሳስሮ አይጎለበተ ነውና የነዚህ ሀገራት ሰላም መስፈን በቀጠናው የመጀመሪያ ደረጃ ሰላም እንዲሰፍን ትልቅ አስተዋጽኦ ይኖራል። በሁለተኛ ደረጃ የንግድ ለንግድ ግንኙነቱ በአለም አቀፍ ደረጃ ያለው ንግድ ከማስፋት አኳያና የየሀገራቱን ተጠቃሚነት ከማሳደግ አኳያ ከፍተኛ የሆነ አውንታዊ የሚባል አይነት እርምጃ ይኖራል። ስለዚህ እነዚህ ሀገራት የሚስማሙ ስምምነት የሁለት ሀገራት ስምምነት ብቻ ሳይሆን ለምስራቅ አፍሪካ ትልቅ ድል ለአፍሪካም ደግሞ ወደ አንድነቷ የሚያመጣ ሌላ ተጨማሪ ነገር ሆኖ ነው የሚታየው። እውነት እኮ ነው። እንግዲህ ኢትዮጵያ ከኢትዮጵያ አልፋ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሌም እንደሚናገሩት በተለያየ አጋጣሚ እንሰማቸዋለን። የምስራቅ አፍሪካን ፖለቲካ መያዝ ትፈልጋለች ኢትዮጵያ። እንግዲህ የምስራቅ አፍሪካ ፖለቲካ እንዴት ነው መያዝ የምትችለው የሚለው ነገር መብራራት ያለበት ጉዳይ ነው። የመጀመሪያው ነገር በህዝብ ለህዝብ ግንኙነት፣ በዲፕሎማሲ፣ በፖለቲካ እንደዚሁም ደግሞ በጋራ በቀጠናው ካሉ ሀገራት ጋር የጋራ መጣቃቀምን መሰረት አድርጎ የሚመሰረት ማንነት ሊኖረን እንደሚችልና የተሻገረ ሐሳብም እንዳላቸው ሲነግሩን ነበር። ከዚህ አኳያ ስናየው የምስራቅ አፍሪካ ፖለቲካ ኤርትራ ተደመረሽ ማለት ወይ ደግሞ ኤርትራ መጣች ማለት በዚህ ልክ እንግዲህ ግንኙነታቸውን ወደ ላቀ ደረጃ ሊያሻግረው በሚችል ምዕራፍ መንገድ ላይ ነው ሊያስቀምጠው የሚችለው። እውነት ነው። እንግዲህ ሰለሞን አሁን ደግሞ በመስሉ ላይ የተከታተልን የምንገኘው ፕሬዝዳንት ኢሳያስ አፈወርቂን ለመቀበል በአዲስ አበባና ከአካባቢ የተውጣጣው ህብረተሰብ እያደረገ ያለውን ሰልፍ ነው። እንግዲህ ህዝቡ የኢትዮጵያና የኤርትራን ሰንደቅ ዓላማዎች ያውለበለበ በተለያዩ አደባባዮች ላይ ፕሬዝዳንት ኢሳያስ አፈወርቂ እና ልዑካቸውን እየተጠበቀ ነው የሚገኘው። በተለያዩ ስፍራዎች ላይ የሚገኙ ሪፖርተሮቻችን ደግሞ እነዚህን ሁነቶች በተለያዩ አጋጣሚዎች ላይ ሆነው እየገቡ የህብረተሰቡን ስሜትም የሚያጋሩን ነው የሚሆነው። በአሁኑ ሰዓት እንግዲህ ህዝቡ እንደምንመለከተው ነው። አዎ በይፋ የኢትዮጵያና የኤርትራ ሰንደቅ ዓላማዎች የዝንጣፊ የሚመስሉ የዘንባባ ዝንጣፊ የሚመስሉ አበባዎች ሰላምን የሚያበስሩ ናቸው። አዎ ሰላምን የሚያበስሩ ናቸው። ከዚህም ጎን ለጎን የህዝቡን ፊት መመልከት እንችላለን። ከፍትፊቱ ፊቱ ነው እንግዲህ አይደል? እውነት ነው። አዎ እናቶች አሉ፣ ወጣቶች አሉ፣ አዛውንቶች አሉ። በተለያየ እድሜ ክልል የሚገኙ የማህበረሰብ ክፍሎች ነው የሚታዩን። ወደ ቦሌ ዓለም አቀፍ ኤርፖርት የሚያቀኑ ይመስላል። ይሄ አደባባይ ወደዛ የሚወስዳቸው መንገድ ነው የሚመስለው። ለማንኛውም ግን ህዝቡ በነቂስ ይወጣበትና ኤርትራ ላይ የተደረገልንን የወንድማማችነት፣ የመተሳሰብ፣ የመፈቃቀር፣ የመፈቃቀድን ስሜት በስሜት ለመጋራት የወጣ ያክል እስኪመስለን ድረስ አዎ ባላይ አልባሳቶችንም የለበሱ እዚህ በነገራችን ላይ ኤርትራ ላይ እንደዚህ አይተናል። ቀሚስ ለብሰው እንደውም አንድናት አንድ የሚበላ ምንድን ነበር የሚባለው? አምባሻ ነው ዳቦ ነገር ይዘው ጠቅላይ ሚኒስትር ዶክተር አብይ አህመድ ለመቀበል ሲወጡ ካሜራው የተለያዩ ካሜራዎች ያሳዩን ነበር። ሁሉ ነገር እና ይሄም ያሳየው እንግዲህ በባህል በአስተሳሰብ በእምነት በማንነት መገለጫዎች ሳይቀር ሁለቱ ሀገራት የእርስ በርስ ቁርኝታቸው ዘመን ተሻጋሪ እንደሆነና ሊላቀቅ የማይችል ማንነት እንዳላቸው ነው የሚያመላክተን። አውደ ቦሌ አካባቢ ነው ፎቶ እየተነሱ ነው። በጣም ደስ የሚል አይነት አውድ ውስጥ ነው የሚገኙት። እንግዲህ በኤርትራ የነበረውን አቀባበል የምናስታውሰው ነው። እንግዲህ በአዲስ አበባም በተሽከርካሪዎች ላይ በተለያዩ አጋጣሚዎች ላይ በእግራቸውም እየተንቀሳቀሱ ህዝቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እና ልዑካቸው ወደ አዲስ አበባ መምጣቱን ተከትሎ ደማቅ የሆነ አቀባበል እያደረገ ነው የሚገኘው። እየተከታተላችሁ የምትገኙት ደግሞ የታመነ የመረጃ ምንጫችሁ የሆነው የኢትዮጵያ ቴሌቪዥን የብዛነትና የዳሴ ድምጽ ነው። ይህንን ሁነት በቀጥታ ስርጭት እያስመለከታችሁ እስከ መጨረሻው ድረስ የሚዘልቅ ነው የሚሆነው።
አዎ ምስሉ ላይ ምናየው ጭብጨባ አለ የተላዩ ወጣቶች ናቸው የተላዩ መፈክሮችና እንዲሁም ደግሞ ደረታቸው ላይ የፕሬዝዳንት ኢሳያስ አፈወርቂ መስልና የጠቅላይ ሚኒስትር ዶክተር አብይ አህመድ መስል በጋራ ያለበት ይታየናል ተመልካቾች እንደምትከታተሉትም ወደ ስፍራው በተለየ ስሜትና ሞቅ ባለ አቀባበል እናቶች አሉ አዛውንቶች አሉ ወጣቶች አሉ ከበስተኋላ መሃል ላይ አካባቢ ህፃናትም ይታዩኛል በተለያዩ የኢትዮጵያ ብሔር ብሔረሰቦች ባህል አልባሳት የደመቁ ናቸው እንደምናያቸው የተለያዩ ስሜቶችና መጋራቶችንም እያስመለከቱን ነው እንግዲህ ከተለያየ አካባቢ የሚገኙ ዘጋቢዎቻችን ተሰማርተዋል ጌታቸው እዚ ላይ በሞተር ያሉትን ልጆች ለማየት እንደምንሞክረው አው የኢትዮጵያና የኤርትራ ሰንደቅ ዓላማ ያለበት የዘንባባ ዝንጣፊ ያዙ ብቻ ግን ያው በፍቅር በመከባበር በወዳጅነት በወንድማማችነት ስሜት ውስጥ ያለን ማንነት ነው ያንጸባረቁ ያሳዩን የሚገኙት ወደ ጉዳያችን እንመለሳለን እንግዲህ ምስራቅ አፍሪካ ላይ ቀደም ሲል ያነሳነው ሐሳብ አለ የርስ በርስ መጠቃቀምና ግንኙነቱ ኤርትራ ተደማሪ ሆነሽ ማለት ለቀጠናው ሰላም ለቀጠናው ብልጽግና ለቀጠናው ደህንነት እንደዚሁም በጋራ ለመበልጸግና ለመልማት ትልቅ አንድምታ እንዳለው ቀደም ሲል አንስተናል ለአፍሪካ ፖለቲካስ እንደው ምንድነው የሚያስተምረው የሚለውንም ነው አንዳንድ አርቲክሎችን እንግዲህ ቀደም ሲል سنመለከት ነበር አፍሪካ በወንድማማችነት ሊዘልቅ የሚችል የ2063 የረጂም ጊዜ አጀንዳ ነድፋ እንቅስቃሴ ያደረገሽ ነው የምትገኘው የ2063 ዋነኛ አጀንዳው እንግዲህ አንዱ ከተጠቀሱት መካከለ አንዱ የአፍሪካን ብልጽግናና ኢኮኖሚ ማረጋጋት የሚል ሐሳብ አለበት ከዚያ አኳያ ምን ማለት እንችላለን የአፍሪካን ፖለቲካ እንግዲህ በኢኮኖሚ በፖለቲካና በዲፕሎማሲ ማስተሳሰር የሚል ሐሳብ አለበት የ2063 የአፍሪካ የመሪዎች ጉባኤ ላይ በተለያየ ጊዜ አጀንዳ አድርገው እየተንቀሳቀሱ ለማስፈጸም እየተንቀሳቀሱ ያሉበት ሁኔታ አለ ምስራቅ አፍሪካ ላይ ይሄን ያክል ለውጥ ከመጣ አፍሪካ ላይ ሊመጣ የሚችለውን ነገር መዳሰሱ ደግሞ እዚህ ላይ የተገባ ነው እውነት ነው እንግዲህ በአፍሪካ ሲባል በሰሜን አፍሪካ አለ ምስራቅ አፍሪካ ምዕራብ አፍሪካ በተለያየ አቅጣጫዎች ላይ ያሉ በርካታ ሀገራት ያስተሳሰሯት ናት አፍሪካ ሀገር እንግዲህ ሀገሪቱን ወደ ላቀ ደረጃ ከማሸጋገር አኳያ የምስራቅ አፍሪካ ቀጠና ሰላም መሆንና የኢኮኖሚ የተሻለ ደረጃ ላይ መድረስ ለቀጠናው ሀገራት አልፎም ደግሞ ለአፍሪካ ትልቅ አስተዋጽኦ የሚያደርግ ነው በተለይ እንግዲህ የነዚህ የምስራቅ አፍሪካ ሀገራት ወደ ሰላም ወደ አንድነት ወደ ውህደት መምጣታቸው በተለይ አፍሪካ ለምትታለመው የቀጠናው ውህደት ትልቅ አስተዋጽኦ የሚያደርግ በተለይ ደግሞ የአፍሪካን በጋራ የመልማትና የመጠቀም ጉዳይ በአውንታዊ መልኩ የሚደግፍ ጉዳይ ነው የሚሆነው እንግዲህ አሁን አንተ እንዳልከውም በ2063 የተያዘውን አጀንዳ ከመስፈጸም አኳያ የምስራቅ አፍሪካ ሀገራት የየራሳቸውን አስተዋጽኦ እየተወጡ እንደሆነ የሚያሳይ ጉዳይ ነው ይሄ የሚሆነው አውነት እኮ ነው እንግዲህ አፍሪካን በትልቁ ነው እያሰብን ያለን 2063 ማለት እጅግ የተለጠጠ አጀንዳ ያለበት ሊመስል ይችላል ነገር ግን የአፍሪካን ህዝቦች መተባበር ከቻሉ ማሳካት የሚችሉባቸው ሐሳቦች በቅርበት የተነደፉበት ነው እንደው አንድ ሀገር ከተለያየ ዘመን በኋላ ወደ አንዱ ሀገር ተደምሮ ወይ ደግሞ በጋራ መስራቱን ካሳወቀ በኋላ በዛ ሀገር ላይ ሊፈጠር የሚችለው አውንታዊ የሆነ ተጽዕኖ ብቻ ሳይሆን መተት ያለበት በቀጠናው ሊፈጠር የሚችለው ነገር ነው አፍሪካውያን በነዳጅ የበለጸጉ ሀገራት ያሉበት ነው የተፈጠረው ሀብታቸውም ቢሆን ለአፍሪካውያን ብቻ ሳይሆን ዓለምን መመገብ የሚያስችል ነዳጅም ጨምሮ የተለያዩ ማዕድናትም ጨምሮ ያለበት አህጉር ነው ከዚያ አኳያ ስንመዝ ነው የራሳቸውን ኢኮኖሚ በራሳቸው ማስተዳደር የሚችሉ የራሳቸውን የፖለቲካ ችግር የውስጥ የፖለቲካ ችግራቸውን በራሳቸው ለመፍታት ትልቅ አቅምን የሚፈጠር ነው ብለን ማንሳት እንችላለን አውነት ነው እንግዲህ በአፍሪካ በኢኮኖሚው ደረጃ ልናይ እንችላለን በፖለቲካው ደረጃ እንችላለን በማህበራዊ ጉዳይ ልንል እንችላለን የምስራቅ አፍሪካ ሰላም መሆንና መረጋጋት ትልቅ ትምህርት ሊሆን የሚችል ጉዳይ ነው በኢትዮጵያ ያለውን የነበረውን ሁኔታም በተለይ ለአፍሪካ ዲሞክራሲ የሚሰጠው ትምህርት ምን ይሆናል በተለይ የቀጠናው ሀገራት ሰላም መሆንስ አፍሪካ ለምትታለመው ውህደትና የኢኮኖሚ ሽግግር ምን አይነት ፋይዳ ይኖራል የሚለውን ነገር እንመለስበታለን በቀጣ መስመራችን ላይ ሙባረክ መሐመድ ከቦሌ የኢትዮ ቻይና አደባባይ አካባቢ እንደሚገኝ ዳይሬክተሮቻችን እየነገሩን ነው ሙባረክ እንደምን አድራል አንተ ባለህበት አካባቢ የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ህብረተሰቡ ለመቀበል ያደረገ ያለው እንቅስቃሴ ምን ይመስላል እንደምን አድራችኋል እንግዲህ በዛሬው ዕለት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ
የሀገሪቱን ከፍተኛ ልዑካን ቡድን ይዘው እዚህ አዲስ አበባ ለሶስት ቀናት ይፋ የስራ ጉብኝት እንደሚገቡ ይታወቃል። ይህን ምክንያት በማድረግ እንግዲህ በአዲስ አበባ ቦሌ እኔ በምገኝበት ቻይና አደባባይ አካባቢ በርካታ የከተማዋ ነዋሪዎች ናቸው የልዑካን ቡድኑን ለመቀበል ወጥተው እየተመለከትኩኝ ያለሁት። እንግዲህ ከከተማዋ የተለያዩ አካባቢዎች እንዲሁም ከከተማዋ ውጪ በፈረስ ሁሉ የመጡ በርካታ ነዋሪዎች እንዳሉ ታዝቤያለሁ ማለት ነው። በአጠቃላይ እንግዲህ እዚህ አካባቢ ያለው ሁነት እጅግ በጣም ደማቅ ነው። እንግዲህ እንደሚታወቀው በዛሬው ዕለት የሚገቡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለሁለት አስርት ዓመታት በላይ የሀገሪቱ የሁለቱ ሀገራት ግንኙነት ሻክሮ መቆየቱ ይታወቃል። ኤንን ከመቀየር አንጻር ባለፈው ሳምንት የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ከፍተኛ የልዑካን ቡድን ይዘው በአስመራ መገኘታቸው ይታወሳል። ከዛም በኋላ እንግዲህ የሁለቱ ሀገራት ግንኙነትን ወደነበረበት ለመመለስ የሁለቱን ህዝቦች ትስስር ለማጠናከርና የጋራ ተጠቃሚነት ላይ በጋራ ለመስራት ትልቅ የሚባል የዲፕሎማሲ ስኬት አስመዝግበው መምጣታቸው ይታወሳል። የዛ ሂደት ሁለተኛው ክፍል ነው ማለት እንችላለን። ዛሬ እንግዲህ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የሀገሪቱን ከፍተኛ የልዑካን ቡድኖች ይዘው እዚህ አዲስ አበባ የሚገቡት እንግዲህ በኢትዮጵያ በሚኖራቸው ቆይታም ቅድም ያልኩትን የሁለቱን ሀገራት ግንኙነት ያጠናክራሉ፣ የሁለቱን ህዝቦች ትስስር ወደ በለጠ ደረጃ ያሳድጋሉ የሚባሉ የተለያዩ ስራዎችን አከናውነው ይመለሳሉ ተብሎ ነው የሚጠበቀው። እንግዲህ ዛሬ በአዲስ አበባ በሚኖራቸው ቆይታ በብሔራዊ ቤተ መንግስት ፕሮግራም ይኖራቸዋል። ከዛ በኋላም ወደ ሀዋሳ የኢንዱስትሪ ፓርክ ጉብኝት እንደሚያደርጉ ነው የሚጠበቀው። በነገው ዕለት እዚህ ፊትለፊቴ በሚገኘው የሚሌኒየም አዳራሽም የኢትዮጵያ ትልልቅ አርቲስቶች በሚገኙበት ትልቅ የሙዚቃ ድግስ አለ። እዛም ላይ የሁለቱ ሀገራት የፌዴሬ ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ ተገኝተው ንግግር አድርገው ከ5000 ሰዎች በላይ የሚታደሙበት ዝግጅት ላይ የሁለቱን ሀገራት ህዝቦች ሰላማዊ ግንኙነት መጀመሩን የሚበሰርበት ዝግጅት እንደሚዘጋጅም ከወጣው መርሃ ግብር ለማወቅ ተችሏል። እንግዲህ በአጠቃላይ እዚህ አሁን በሚገኝበት ቦሌ አካባቢ በተለይም ከዋናው ከቦሌ ዓለም አቀፍ ኤርፖርት እንግዶቹ ከሚወጡበት አካባቢ ያለው ድባብ እጅግ በጣም ደስ ነው የሚለው። ውስጥም ላይ ያለው ድባብ ጥሩ እንደሆነ ነው ያለኝ መረጃ። አሁን እዚህ ውጪ ላይ በተለይም በሁለቱም በግራና ቀኝ ዋናው መግቢያ አካባቢ ያለው ገጽታ በኤርትራ ሰንደቅ ዓላማና በኢፌድሪ ሰንደቅ ዓላማ ሸብርቋል። በርካታ ነዋሪዎችም ይታዩኛል። እዚህ አካባቢ ያሉ ሁኔታዎች ምንድን ነው የሚመስሉት? እንግዶቹ ሲመጡ ያለው ሁነት ምንድን ነው? ከዛ በፊትስ ያለው አጠቃላይ ገጽታ ምን ይመስላል የሚለውን በየመሃሉ እየገባን ለተመልካቾቻችን መረጃዎችን የምናደርስ ይሆናል። አመሰግናለሁ። ለአሁን ያለኝ መረጃ ይሆ ሙባረክ፣ ላደረስከን መረጃ እናመሰግናለን። ወደዚህ ወደ ዋናው ስቱዲዮ እንመለስና የጀመርነውን ሀሳብ ወደ ማጠቃለል እንመጣለን። እንግዲህ በተለይ የአፍሪካን ጉዳይ እያነሳን ነው። የአፍሪካን ጉዳይ ስናነሳ ከሀገራችን ከኢትዮጵያን የተነሳ ነው። እንግዲህ ሀገራችን ኢትዮጵያ ለቀጠናው ምን አይነት ምሳሌ መሆን የምትችል ናት የሚለውን ነገር በመጀመሪያ ደረጃ ብናነሳው መልካም ነው። የመጀመሪያው ነገር መሪዎች በሰላማዊና ዲሞክራሲያዊ በሆነ መንገድ ያደረጉት የስልጣን ሽግግር ለአፍሪካ ትልቅ ምሳሌ መሆን የሚችል ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን የተቀበሉበት መንገድ እጅግ በጣም የሰለጠነ ምሳሌ መሆን የሚችል ዲሞክራሲያዊ የሆነ መንገድ መሆኑ ለመላው አፍሪካ ምሳሌ መሆን የሚችል ለሌሎችም የተቀሩ የዓለም ሀገራት ምሳሌ መሆን የሚችል ጉዳይ ነው። ወደ ስልጣን ከመጡ በኋላ ደግሞ የተወሰዱ እርምጃዎችስ ምን ይመስላሉ? በተለይ የምስራቅ አፍሪካን ቀጠና ሰላምና ጸጥታ ከማስጠበቅ አኳያ፣ የቀጠናው ሀገራትን የኢኮኖሚ ትብብር ወደ ላቀ ደረጃ ከማሸጋገር አኳያ ምን አይነት ፋይዳዎች አሉት የሚለውን ነገር ስንመለከት እንግዲህ ኢትዮጵያ ወሰደቻቸው በዋናነት መልካም ጌታቸው እሱን ሐሳብ እናነሳዋለን እንመለስበታለን። ጌቱ ደግሞ አንዱ መስመር ላይ ነው የሚገኘው። ጌቱ ላቀው ባልደረባችን የት እንዳለ ይነግረንና እዛ አካባቢ ያለው የአቀባበል ስነ ስርዓት ምን ይመስላል የሚለውን ያስቃኝናል። ጌቱ እንደምን አድራሃል? ከዚህ ከዋናው ስቱዲዮ ከምናነሳቸው ሐሳቦች በተጨማሪ የህዝብ ለህዝብ ግንኙነቱና መደመሩ አንተ አለህበት አካባቢ ምን ይመስላል የሚለውን እስኪ ንገረን። ጌቱን ማግኘት አልቻለም። እንዳገኘህ ነው እንመለሳለን። የተከበረ ሀሳባችን እንጨርሳለን እኛ። አዎ እንግዲህ ቀደም ሲል ያነሳው ትልቅ ሀሳብ ይመስለኛል። እንግዲህ የምስራቅ አፍሪካ የአፍሪካ ፖለቲካና የዓለም አንድምታው ሲነሳ ከየሀገራት መሪዎች ከሚያነሱት ሀሳብና አስተሳሰብ የሚቀዳ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን የተጋሩበትና የሽግግሩ መንገድ
ዓለምን ያስተማረ ይልቁንም የአፍሪካ ህዝቦች በምን አይነት መንገድ sultanን መረካከብ እንዳለባቸው ትልቅ አስተምህሮን ትቶ ያለፈ ነው። ከዚያ አኳያ ስንል ችግራችን በራሳችን የመፍታት አቅማችን ማደጉን የሚያሳይ ሲሆን ሁለተኛው ለዲሞክራሲ እና ለህዝቦች የመልካም አስተዳደር የሚሆን የተለያዩ ፍላጎቶች ቀናኢ ልቦና እንዳለን ማሳያም ነው ተደርጎ ሊወሰድ ይችላል። አዎ በሌላ በኩል እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ sultan ከመጡ በኋላም ቀደም ሲልም እንዳነሳ ነው በባለሲመታቸው ወቅት ከተናገሯቸው ነገሮች መካከል ብዙዎቹ በመሄድ ላይ የሚገኙ ናቸው። እንግዲህ ይሄኛው በዚህ ፍጥነት ይደረጋል ተብሎ ያልታሰበም ነው በአብዛኛው ህብረተሰብ ዘንድ እውነቱን ለመናገር። በሌላ በኩል እንግዲህ አፍሪካ ነው ያነሳን ያለነው ኢትዮጵያ የወሰደቻቸው የኢኮኖሚ ማሻሻያዎች ለሌሎች አፍሪካ ሀገራት ምሳሌ መሆን የሚችሉ ናቸው። በተለይ ትልልቅ የመንግስት ፕሮጀክቶችን ወደ ግል ዘርፍ ለማዛወር የግሉ ባለሀብት በእነዚህ ትልልቅ ፕሮጀክቶች ላይ ተሳታፊ ሆኖ ህዝቡ የሚፈልገውን የመሰረተ ልማትና የአገልግሎት ጥራት ከማሳደግ አኳያ ትልቅ ፋይዳ የሚኖራቸው ናቸው። ሌሎች እንግዲህ በጎረቤት ሀገራት መካከል ያለውን ወዳጅነት ከማሳደግ ደጋቋያም ኢትዮጵያ የወሰደቻቸው እርምጃዎች እጅግ በጣም ትልቅ የሚባሉ ናቸው። ከበርካታ የጎረቤት ሀገራት ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ የነበራቸውን ቆይታ የምናስታውሰው ነው። ወደ ጌቱ እንመለስበታለን። ጌቱ እንደምን አድርሃል እያልንህ ነው እኔና ጌታቸው እዛ አካባቢ ያለው የኢትዮጵያና የኤርትራን ህዝብ በጋራ ለመቀበል ወይ ደግሞ የኤርትራን ህዝብ በጋራ ለመቀበል ያሉ ስሜቶች ምንድናቸው? ምንድነው የተጋራው ነገር? አመሰግናለሁ። እንግዲህ አሁን ምንገኘው እዚ ቦሌ ሩዋንዳ ኤምባሲ አካባቢ ነው ምንገኘው። ጧት እኛም በጧት ነበር እዚ የተገኘ ነው። በርካታ ህዝብ ነው እየወጣ ያለው። በተለይ ትላልቅናቶች አባቶች የሃይማኖት አባቶችም ወጣቶችም እዚ አካባቢ እንዳሉ ነው ጧት ላይ ስንመጣ የታዘብ ነው። የሚገርመው ነገር ጧት ላይ የተወሰኑ ሰዎችን ማናገር ችለን ነበር። በተለይ ከኤርትራዊ የደምዝርያ ያላቸው ወይም ደግሞ ዘመድ ያላቸው ሰዎች በጣም በሐዘን ነበር ሲነግሩን የነበረው። እስካሁን ናትን አባትን ወንድምህትን በሞት ማጣት መቅበር አለመቻል ትልቅ ሀዘን ነው ብለው ነው የገለጹልን። አሁን ላይ በተለይ ተስፋ መሰነቃቸው የሁለቱ ሀገራት ግንኙነት ወደ ተሻለ ደረጃ እየሄደ በመሆኑ በተለይ ያየር መንገድ ሊጀመር ነው የሚለው ሐሳብ ትልቅ ነገር እንደሆነ ነው የነገሩን። በተለይ ዘመዶቻቸውን ለመጠየቅ ከዚህ በፊት በሱዳን በኩል አቋርጠው መጥተው የሚጠይቋቸው ዘመዶች ነበሩ። ካልሆነ ወደ ውጭ ሀገር መሄድ ነው ለዛም ይሆን አቅም ደግሞ የለም። ስለዚህ በጣም አስቸጋሪ ሁኔታ ውስጥ እንደነበሩ የቤተሰብ ናፍቆቱ በጣም ከባድ እንደነበረ ነው ሲያወሩን የነበረው። አሁን ግን የሁለቱ ሀገራት ግንኙነት እንደዚህ በቀላል ይሆናል ብለን አላሰብንም ነበር ነው ያሉ ሐሳባቸውን እየሰጡን። በርግጥም የሁለቱ ሀገራት ግንኙነትን እንደዚህ በአንድ ጊዜ በቀላሉ ይሆናል ብሎ የሚያስብ ሰው አልነበረም። ነገር ግን ባጭር ጊዜ ውስጥ ፈጣንም ይባል ለውጥ ነው የመጣው። ሁለቱ ሀገራት መነጋገር ይችላል። ትልቁ ጉዳይም ያለው በሁለቱ ሀገራት መንግስታት መካከል በመሆኑ እነሱ ንግግር ማድረጋቸው ትልቅ ፋይዳ ነው ያለው። ስለዚህ አሁን እዚ አካባቢ እንግዲህ ፕሬዝዳንት ኢሳያስ አፈወርቂ ለመቀበል በርካታ ህዝብ ነው ያለው ነው የሚተመለከቱት። እነዚህ ሰዎች እንግዲህ የሚሉት ተስፋ ነው የሰነቁት። አሁን ብዙ ጉዳዮች ላይ ዝርዝር ነገሮች ላይ ብዙም ሐሳብ የላቸውም፣ ግን ትልቅ ተስፋ እንደሰነቁ ግን አጫውተውናል። እነሱ የቀድሞም ቢሆን በተለይ ኤርትራውያንም በኢትዮጵያ ታሪክ ውስጥ ሰፊ ቦታ ያላቸው ህዝቦች ናቸው። ስለዚህ እነሱ ህዝቦችን አንድ ሆነን መኖር መቻል ትልቅ ነገር ነው። መሃል ላይ በጦርነት ምክንያት ያንን ሁሉ ህዝብ ማጣት ጦርነትን ማካሄድ ከጦርነት በኋላም ደግሞ በጣም አስቸጋሪ ሁኔታ ውስጥ መግባት አስቸጋሪ ነበር የሚል ሐሳባቸው ነው ያካፈሉ። ጌቱ በጣም እናመሰግናለን። ወደ በኋላ ላይ እንግዲህ ሳቸውን ሲገቡ የሚደረገውን ሞቅ ያለ አቀባበል ተመልሰን ምናገኝህ ነው የሚሆነው። ለተመልካቾች ለማስቃኘት የጀመርነው ሐሳብ አለ። እንግዲህ በአፍሪካ ደረጃ የኢትዮጵያና የኤርትራ እዚህ ደረጃ ላይ መድረስ ለዓለም ምን ያስተምራል? አፍሪካውያን ወንድማማች ህዝቦችስ ምንድነው የሚያስተምረው የሚለውን ያነሳሳን ነበር። አንደኛው ችግርን በራስ አቅም የመፍታትን ነገር የሚያሳይ ይመስለኛል። ግን እውነት ነው እንግዲህ በተለይ በኢትዮጵያና ኤርትራ መካከል ለዘመናት ወይ ለአመታት ለበርካታ አመታት ሰፍኖ የነበረውን ዝምታ የሰበረ ዝምታውን ደግሞ ወደ ፍቅር የቀየረ በዚህ ፍቅር ለውጥ ውስጥ ደግሞ ማንንም ጣልቃ ሳይገባበት በራስ ተነሳሽነት ሁለቱ ሀገራት ወደ አንድ ለመምጣት ያደረጉት ጥረት ለአፍሪካ ትልቅ ምሳሌ መሆን የሚችል ነው። ከዚህ በተጨማሪ እንግዲህ ከጎረቤት ሀገራት ጋር ያለንን ወዳጅነት መመልከት እንችላለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ወደ sultan ከመጡ በኋላ በተለያዩ የጎረቤት ሀገራት በነበራቸው ቆይታ ከፍተኛ የሆነ አቀባበል ሲደረግላቸው እንደነበረ የምናስታውሰው ነው። እንግዲህ በየሀገራቱ በነበራቸው ቆይታ በተለይ ቀጠናውን ከማስተሳሰር አኳያ፣ በኢኮኖሚ ከማስተሳሰር አኳያ፣ የቀጠናውን ሰላም ከመጠበቅ አኳያ ከፍተኛ ስምምነቶች የተደረጉበት እንደሆነም የምናስታውሰው ነው። ይሄ እንግዲህ ለሌሎች ሀገራትም ምሳሌ መሆን የሚችልና አፍሪካውያን በራሳቸው ችግራቸውን መፍታት የሚችሉ ለአፍሪካ ልዕልና
ሌላ አካል ሳይሆን አፍሪካውያን ራሳቸው ባለቤቶቹ ተዋናያን መሆናቸውን ያመለከተ ጉዳይም ጭምር ነው። የሰላም አፍታቱን سنመለከት እንግዲህ በኢትዮጵያና በኤርትራ መካከለ ያለውን ለረጅም አመታት ዘልቆ የነበረ ዝምታ መስበሩ ለብዙ የዓለም ሀገራትም ምሳሌ መሆን የሚችል ነው። ኤርትራ እንግዲህ በዚህ ፍጥነት ኢትዮጵያ ውስጥም ለረጅም ጊዜ ተቋርጦ የነበረ ኤምባሲዋን ተከፍታለች እድሳት እየተደረገለት ነው። ፕሬዝዳንት ኢሳያስ ከገቡ በኋላ በመረቃ እንደሚደረግለት ነው የሚጠበቀው። አዎ እነት እኮ ነው እንግዲህ ለአፍሪካ ይሄን ያክል ምናስተምር ከሆነ ለዓለም ፖለቲካ ሊኖረው የሚችለው አንድምታ ደግሞ ሰፋ ተብሎ መታየት ያለበት ይመስለኛል። እንግዲህ የመገናኛ ብዙሃን አይኖች በኢትዮጵያና በኤርትራ መካከል ላይ የተገነባ ያለውን የፍቅርና የወንድማማችነት ስሜት ለመቃረም እዚህ መዛም ተፈተፍ ይያሉ ነው። በዛሬው ሁነት ብቻ እንኳን ብዙ የመገናኛ የዓለም አቀፍ የመገናኛ ብዙሃን አውታሮች እዚህ በተለይ ኮረስፖንዳንት ያላቸው እዚህ ዘጋቢዎች ያሏቸው ይገኛሉ ተብሎ የሚጠበቃል። ይሄን ሁነት ለዓለምም ያጋራሉ ነው። እንግዲህ ዓለም አይኑን ወደዚህ ሲመልስ ምን ማለቱ ነው ወደሚለው ሐሳብ ይወስደናል ማለት ነው። አንደኛው ሊጠቀስ የሚችለውና ትልቁ ነገር የአፍሪካ የፖለቲካና የኢኮኖሚ ስርዓት ስነ መንግስቱ ነገረ ፖለቲካው እርስ በርስ መፈቃቀድ ላይ ትኩረቱን አድርጎ የራስን አቅም በራስ የማጎልበት ተለያይተው የነበሩ ሀገራት ዳግም እንዴት መገናኘት እንዳለባቸውም የሚያስተምርም እንደሆነ መነሳት ያለበት ነገር ይመስለኛል። ብዙ ጋዜጠኞች አርቲክላቸውን የሚጽፉትም ከዚህ አንግል ነው። አሁን ማን ያምናል ይላሉ አንዳንዶች እኮ። አሁን እኮ ሳምንት አልሆነንም አይደል እንዴ? ጠቅላይ ሚኒስትር ዶክተር አብይ አህመድ አስመራ ደርሰው ከመጡ ሳምንት አልሆናቸውም። ነገ ነው ገና ሳምንት የሚሆናቸው። በዚህ ፍጥነት መጋቢት 24 በህዝብ እንደራሴዎች ምክር ቤት የተናገሩትን ቃል ተከትሎ ከዛ የአልጀርሱና የድንበር ኮሚሽን ስምምነቱን ኢትዮጵያ ለምንም ማመናታት ተቀበላለች የሚባለውን ነገር ተከትሎ ይሄ የኤርትራው ጠቅላይ ፕሬዝዳንት ኢሳያስ አፈወርቂ የሰጡትን ምላሽ ተከትሎ የመጣ ግንኙነት ነው። ይሄ ግንኙነት በወንድማማችነት ላይ የተመሰረተ መሆኑ ደግሞ ለዓለም ሊያስተምረው የሚችለው ነገር ከፖለቲካም የተሻገረ ነው ማለት እንችላለን። አዎ እንግዲህ በዚህ ፍጥነት ይሄ አይነት የበሰለ አይነት ስምምነት ላይ ይደረሳል ብሎ ሌላውም የዓለም ህዝብ የሚያስበው ጉዳይ አይመስልም። በተለይ የዓለም መገናኛ ብዙሃንም ይሄንን ጉዳይ የተጠበቁት አይመስለኝም። እንደ ብሬኪንግ ነው የሆነባቸው ለነሱ። እነት ነው እንግዲህ በተለይ የዓለም መገናኛ ብዙሃን ትኩረታቸውን ወደዚህ የሚያደርጉበት ዋናው ምክንያት ምንድነው? የሁለቱ ሀገራት ስምምነት ማለት በጣም ትልቅ የፖለቲካ ሽግግር ስለሆነም ጭምር ነው። በተለይ በአፍሪካ ሀገር በተለይ ደግሞ በመስራቅ አፍሪካ የነበረውን ችግር ከመፍታት አቋያ በቀጠናው ያሉ የሽብርተኝነትን ከመከላከል አቋያ የቀጠናውን አንድነት ከማጠናከርና ከሌላው የዓለም ሀገር ጋር ያላቸውን ትስስር ከማጥበቅ አቋያ ትልቅ ፋይዳ የሚኖረው ነው። ዓለም ብለን ስናነሳ እንግዲህ በተለያዩ ሀገራት የሚኖሩ ሀገራትን ማለት ጭምር ነው። እንግዲህ ትልልቆቹ የሰለጠኑት ሀገራትን ጨምሮ በማደግ ላይ የሚገኙ ሀገራት እንዲሁም ደግሞ ኢኮኖሚያቸው ዝቅተኛ ደረጃ ላይ የሚገኙ ሀገራት ሁሉ የዓለም ስብስብ ናቸው። እነዚህ ሀገራት ባደጉ ቁጥር ነው የዓለም ልዕልና ከፍ እያለ የሚሄደው። ስለዚህ በተለይ እንደውም ባለፈውም ሲነገር የነበረው የሶማሊያ ማደግ ለኛ ማደግ ነው፣ የጅቡቲ ማደግ ለኛ እድገት ነው፣ የኬንያ እድገት ለኛ እድገት ነው፣ የኤርትራ እድገትና ሰላም ለኛ ሰላም ነው። ቀጠናው ሰላም ሲሆን በጋራ ተባብሮ የመስራት ህብረቱ ይጠነክራል። ማሰብ ራሱ የምትችለው መልካም ነገር ማሰብ የምትችለው ውስጥ ሰላም ሲሆን ነው፣ ቀጠናው ሰላም ሲሆን ነው፣ አካባቢው ሰላም ሲሆን ነው። በዚህ ሰላም ውስጥ ብዙ ሐሳብ ይወጣል። በዚህ ሰላም ውስጥ ብዙ ያልወጣ ተፈጥሮ ሀብት ይወጣል፣ ብዙ ቅርስ ይወጣል። ስለዚህ የቀጠናው ሰላም መምጣት ለዓለም ትልቅ ፋይዳ የሚኖረው ጉዳይ ስለሆነ የዓለም መገናኛ ብዙሃንም እዚሁ ጉዳይ ላይ ትኩረታቸውን ማድረጋቸውም ይቀጥላሉ። አዎ እንግዲህ የምስራቅ አፍሪካን ስናነሳ የአፍሪካን ስናነሳ የዓለምን ስናነሳ ያለ ነገር አይደለም። በምስራቅ አፍሪካ አልሸባብ አለ። የአሚሶምን ወታደር ተቀላቅላ ኢትዮጵያ ከፍተኛ ጀብዱ እየሰራች ሶማሊያን ሰላሟን ዘላቂ ሰላሟንም ያረጋገጠች ሀገር ነች። በምዕራብ አፍሪካ ደግሞ ቦኮ ሃራም አለ። በምስራቅ አፍሪካ እሱ በሰሜን አፍሪካ ስንሄድ ደግሞ የአይኤስአይኤስ ተገንጣይ ቡድኖችም አሉ። አንሳር አል ማቅዲስ ሌሎችም እዛ አካባቢ የግብፅን ሰላምና ጸጥታ ደህንነት የሚሞግቱ ኃይሎች አሉ። እንግዲህ እነዚህ ኃይሎች ባሉበት ሁኔታ የኛ ሰላም መረጋጋት የምስራቅ አፍሪካ ሰላም መረጋጋት ለዓለም መረጋጋት ነው ስንል በምስራቅ አፍሪካ የሚያራምዱት ፖሊሲና ስትራቴጂ አላቸው። ለምሳሌ አሜሪካን ማንሳት እንችላለን። አሜሪካ በምስራቅ አፍሪካ በአፍሪካ በምስራቅ አፍሪካና በኢትዮጵያ የምታራምደው የውጭ ጉዳይ ፖሊሲና ስትራቴጂ አላት። የምስራቅ አፍሪካ ፖለቲካ እንዳይናጋ ኢትዮጵያ ሀብ ነች ወይ ደግሞ ኢትዮጵያ መሰረት ነች። የተለያዩ መስዋዕትነቶችን እየከፈለች ያለች ሀገር ነች።
በማስታረቅ በኩል ወታደሮችን በማዝመት በኩል ሰላም የራቃቸውን ህዝቦች ሰላም እንዲመጣ በማድረግ በኩል በፖለቲካው በዲፕሎማሲው በርስበርስ ግንኙነቱ በኢኮኖሚውም ስናነሳ ኢትዮጵያ ለምስራቅ አፍሪካ የተጫወተችው ያለው አስተዋጽኦ ከፍ ያለ ነው። ኤርትራ ተደመረሽ ማለት ኤርትራ መጣሽ ማለት ወንድማማች ህዝቦች አንድ ቤት አደሩ ማለት ወንድማማች ህዝቦች በአንድ ቤት ብዙ ነገር ዘመሩ ተቀያየሩ ማለት ደግሞ ይሄን እንጉልበት ያበረታው እውነት ያለ ምንም ጥርጥር ይሄ ነው መነሳት ያለበት ነገር ብዬ ማስበው። እንግዲህ ያለ መገናኛ ብዙሃን ስሜታቸው ምንድነው የሚለውንም ነገር እንዲሁ ዝም ብዬ ቦፍ በረር ያያያቸው ነበር። ሁለተኛው በኤርትራ የተደረገው ደማቅ አቀባበል በኢትዮጵያ ይደገማል የሚሉ በርከት ያሉ አርቲክሎችንም ያያዩኝ ነበርና አንደኛው ከተስማሙባቸው ኤርትራ ላይ ሄደው ኢሳያስ አፈወርቂና ጠቅላይ ሚኒስትር ዶክተር አብይ አህመድ የህዝቦች ለህዝቦች ቅይር እንዲደረግና ህዝቦች ለህዝቦች እንዲገናኙ እንዲደረግ የሚል ነው። ከዚያ አኳያ ይሄን ነገር መዘን ብናየው የተሻለ ይመስለኛል። ምክንያቱም ቀደም ሲል ተንቀሳቃሽ ምስሎች ላይ የሚያየነው ነገር ይሄ ነው። ህዝቦች ለህዝቦች ተቀላቀሉ ማለት በቀላል የሚታይ ነገር ስላልሆነ ነው። አይደለም በተለይ የሁለቱን ሀገራት ህዝቦች ስናነሳ እርስ በርሳቸው የተሳሰሩ ናቸው። እርስ በርሳቸው የተዋለዱ ናቸው። በተለያዩ አጋጣሚዎችና ሁኔታዎች ላይ ሆነው ይሄንን ጊዜ ሲጠብቁ የነበሩ ናቸው። ይሄ ዜና ለነሱ ትልቅ ብስራት ነው። ይሄንን ነው መመልከትም የቻልነው በአንዳንድ አጋጣሚዎች እንደ ምሳሌ አንስተን የተወሰኑ ሰዎችን ተሞክሮ አየን እንጂ ይሄው አይነት የህይወት ተሞክሮ ሚነካካቸው በጣም በርካታ ዜጎች እንደሚኖሩ ይታሰባል። እዚህ ኢትዮጵያ ውስጥ ብቻ ሳይሆን ኤርትራ ውስጥም ያሉ በኢትዮጵያ ካሉ ወገኖቻቸው ጋር መገናኘት የሚችሉ ለረጅም አመታት ያነቡ በናፍቆት ሲቃው ውስጥ ይኖሩ የነበሩ በርካታ ዜጎች እንደሚኖሩ ይሄ ግልጽ ጉዳይ። አዎ የኛ ባልደረቦች ማለት በተመሳሳይ ሙያ ውስጥ ያሉ ማለት የጋዜጠኞች በተለያየ አጋጣሚ አባታቸውን እናታቸውን መሞታቸውን የሚሰሙት በማህበራዊ ትስስር ገጽ እስከሚደርስ ድረስ የዘለቀ ነበር የሁለቱ ሀገራት ልዩነትና ሁለቱ ሀገራት በዚህ ደረጃ የርስበርስ የዜጋ ወይ ደግሞ የርስበርስ ግንኙነት የማህበረሰቡ ቀይ ተደረገ ብሎ ማለት ከዚህ በፊት ውስጣቸው ይደማ የነበረው ነገር በቅጽበትም የካሰነው ማለት እንችላለን። በቅጽበት የካሰነው የታቸው በዚህ ልክ ሁለቱ ሀገራት በዚህ ፍጥነት ዓለም አልጠበቀም። ይሄን በርግጠኝነት እኛ መናገር እንችላለን። ምክንያቱም በዓለም መገናኛ ብዙሃን ኤሌክትሮኒክስ ላይ ህትመት ላይ የሚጻፉ አርቲክሎች በጠቅላላ unexpected የሆኑ ነገሮች ያልተጠበቁ ነገሮች የሆኑ ነው በኢትዮጵያና በኤርትራ መካከለ ያሉ የዘገቡ ያለበት ሁኔታ ስላለ ማለት ነውና ይሄን ነገር ስናይ እንደቀላል የሚታይ አይደለም። የጋራ ፍላጎት የጋራ ኩልነት የጋራ መልማት የጋራ መበልጸግ የጋራ አንድነት የጋራ ማደግ የጋራ ፍቅር የጋራ ታሪክ ለሚጋሩ ህዝቦች እዚህ ደረጃ ላይ ደረሱ ብሎ ማለት ከቃላትም በላይ ነው። አው እንግዲህ ይሄም ነው እየሆነ ያለው። አሁን በተለይ ሁለቱ ሀገራት በሚኖራቸው ትስስር በቅርቡ የሚጀምሩት የአውሮፕላን በረራም ትልቅ ፋይዳ አለው። ሁለቱ ህዝቦች የተነፋፈቁ ህዝቦች እንዲገናኙ ያደርጋል። ከተገናኙ በኋላ ስለ አንድነት እንዲመክሩ ያደርጋል። ከዛ በኋላም ደግሞ ሁለቱ ህዝቦች አሁንም በምን መንገድ በሰላማዊና ፍቅር በተሞላበት አካሄድ መቀጠል እንደሚችሉ ትልቅ የሆነ መግባባት ላይ የሚደርሱበት ይሆናል። መነፋፈቅን የሰበረ ነው የሚሆነው። ከዚህ ባለፈ እንግዲህ የሁለቱም ሀገራት ኤምባሲዎች መከፈታቸው በተለይ በሁለቱ ሀገራት መካከል ያለውን መደበኛ የሆነውን የዲፕሎማሲ ግንኙነት ከማስቀጠል አኳያ ትልቅ ፋይዳ ይኖረዋል። እውነት እኮ ነው። እንግዲህ ከተፈራረሙ ፊርማቸው እንኳን አልደረቀም ይላሉ አንዳንዶቹ። ያው የወንድማማችነት ስሜትም ስላለ እሱን ለማንሳት ነው። ፊርማቸው አልደረቀም ሲባል ሳምንት እንኳን ሳይሆናቸው በዚህ ፍጥነት እንደ ኢሳያስ አፈወርቂም እንደገና እዚህ አዲስ አበባ ላይ ለመገኘት ልኡካናቸውን ይዘው ለመምጣት ማቀዳቸው ማሰባቸው የህዝቡ ስሜት እዚህ ደረጃ ላይ መድረሱ በራሱ ሊያሳየው የሚችለው ስሜት ከቃላትም የተሻገረና የማንነት እና የሁሉ ነገር ነጸብራቅ ነው ማለት እንችላለን። እስኪ ከቦሌ ድልድይ አንድ ዘጋቢያችን እንዳለ ዳይሬክተራችን ጸጋ እየነገረችን ነው። ወደ በኋላ ላይ እንመለስበታለን። እንዴ ተንቀሳቃሽ ምስሎችን ነው እየተመለከተን ያለ ነው። ይሄ ተንቀሳቃሽ ምስል በተለያየ የአዲስ አበባና አካባቢው ላይ የምናስተውለው የኤርትራ እና የኢትዮጵያ ሰንደቅ ዓላማ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ እና የጠቅላይ ሚኒስትር ዶክተር አብይ አህመድ ምስሎች ያዙ። ወጣቶችም የተለየ ስሜት ያሳዩ በደስታ ስሜት ውስጥ ነው የምንመለከታቸው። እንግዲህ የሁለቱ ሀገራት ህዝቦች ለረጅም አመታት የቆየ መነፋፈቃቸውን ነው በመስል እየተያየን የምንገኘው። ይሄንን መነፋፈቅ ይሄንን ስሜት ምናልባት ቃላት ላይገልጹት ይችላሉ። መልህ አንዳንዴ በመትገልጽበት መንገድ
ካለው ሁነት ጋር ላይ መጣጥን ይችላል አለ ልፈሰፈስ ይችላል መትገጽበት መንገድ ሁነት እኮ ነው ቃላት ሰነፍ ይሆናሉ አይደል እንዴ ያ ምን ሊገልጽ ይችላል ወንድምና ወንድም ተነፋፍቆ ሲገናኙ እኮ አንዳንድ ጊዜ ያው በቃላት መግለጽ ስላለብን ካልሆነ በስተቀር ወዲና ወዲያ ምንለው ይገረገራል ነገሩ ሁሉ የነዚህ ህዝቦች ለሁለት አስርት አመታት አይደለም ለአስር ለአምስት ደቂቃ ተለያይተው መኖር የማይገባቸው ህዝቦች የነበሩ ናቸው ይሄን ስሜት ኤርትራ ላይ ይሄን ስሜት ኢትዮጵያ ላይ ኢሳያስ አፈወርቂ እንደሚያዩትም ተስፋችን ነው ሌሎችን ማሳቦችን ያነሳን የምንቀጥል ይሆናል ጌታ አው እንግዲህ ቀደም ሲል ያነሳናቸው የሁለትዮሽ ትብብሮችን ወደሚያጎለብቱ ነገሮችን እንምጣና በተለይ የአሰብ ወደብን በጋራ ለመጠቀም ኢትዮጵያና ኤርትራ ሰፊር መጃ ይሄዱ እንደሆነ የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር የሆኑት አቶ አህመድ ሽዴም ሲናገሩ ነበር እንግዲህ በተለይ ኢትዮጵያ ከኤርትራ ጋር በሚኖራት ግንኙነት በተለያዩ መንገዶች ቀጠናውን ለማሳደግና እርስ በርስ ያላቸውን ትብብር ለማጠናከር የሚያስችሉ በርካታ ስምምነቶችና ሁነቶች እንደሚከናወኑ ወደፊት የሚጠበቅ ጉዳይ ነው እንግዲህ በተለይ በሀገራችን የነበረውን የውጭ ምንዛሬ ጥረት ከመቅረፍ አኳያ ወደ ሀገር ውስጥ የሚገቡ ምርቶችን ከማስፋት አኳያ የህብረተሰቡን የጥያቄ የፍጆታ ጥያቄ ሊሆን ይችላል የተለዩ የተለያዩ የመልማት ጥያቄዎችን ከመመለስ አኳያ ወደቦች የሚኖራቸው ፋይዳ እጅግ በጣም ትልቅ እንደሆነ የሚታወቅ ጉዳይ ነው። አዎ ኢትዮጵያ እኮ ለወደቦች ጅቡቲ ላይ የሌሎች የአፍሪካና የመካከለኛው ምስራቅ ሀገራት ወደቦችንም እንደዚህ ስትጠቀም እኮ በዶላር የምታወጣቸው በውጭ ምንዛሬ የምታወጣቸው በጣም ከፍተኛ ነው። እንግዲህ ያ ወደ ሀገር ሲደመር ያ ወደ ሀገር መጣ ማለት የመልማት ጥያቄ፣ የኢኮኖሚ ጥያቄ፣ የኑሮ ውድነት ጥያቄ እና ሌሎችም ነገሮች የሚፈቱበት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ ጊዜ ንግግር ሲያደርጉ የኢትዮጵያን ኢኮኖሚ ለማሳደግ የተለያዩ እርምጃዎች ይወሰዳሉ ሲሉም ይሄን የኢትዮጵያና የኤርትራን ግንኙነት መሰረት ያደረጉ ይመስለኛል። ምክንያቱም ኤርትራ ላይ ያለውን ወደብ ተጠቀመን ማለት በቀላሉ ከዚህ በፊት አጣነው የነበረውንና ከዚህ በፊት ሳናገኘው የቆየነውን ነገር እንድናገኝ ለሀገራዊ ጠቅላላ የጂዲፒ ወይ ደግሞ ሀገራዊ እድገታችንም ላይ ተደምሮ የተሻለ ኢኮኖሚና የበለጸገ ማህበረሰብና እንዲሁም የተሻለ ሁኔታ እንዲፈጠር ለሀገር ምክንያትም የሚሆን ነው። አው እንግዲህ ይሄ ጉዳይ ስናነሳ በተለይ የኢትዮጵያ ከወደብ ተጠቃሚ ትሆናለች ብለን ስናነሳ በኤርትራ በኩልም ደግሞ ከኢትዮጵያ የመልማት ጋር ተያይዞ ኤርትራ የምትጠቀማቸው በጣም በርካታ ጉዳዮች ይኖራሉ። ይሄ የእርስ በርስ ትስስር በመደጋገፍና በፍቅር ነው የሚቀጥለው። የመጀመሪያው ነገርና ቀዳሚው ነገር ፍቅር እንደሆነ ነው ጠቅላይ ሚኒስትሩም ሲናገሩ እንዳደመጥ ነው ማለት ነው። እንግዲህ የመጀመሪያው ነገር ፍቅር ሲሆን ሌላውን ነገር እየተነጋገርን ጥቃቅንም ስለሆነ በጋራ መጠቀምም ስለምንችል የሁለቱ ሀገራት ሪሶርስም ለሁለቱ ህዝቦች እጅግ በጣም በቂ ስለሆነ የመጀመሪያው ቀዳሚው ነገር ፍቅር ነው ነው። ከፍቅር በኋላም ሌሎችን ነገሮች በመነጋገር መፍታት የሚቻሉ ጉዳዮች ናቸው። ለምሳሌ የድንበር ጉዳዮች ሊሆኑ ይችላሉ። ድንበር የለም ተብሎ ነው የተቀመጠው። በቃ ከዚህ በኋላም የጥላቻ ግርዶሽ ተነስተዋል። ጥቁር መጋረጃው ተከፍቷል። ግንቡ ተነስተዋል። የእርስ በርስና የአንድነት ድልድይ ተገንብቷል። በዚህ የእርስ በርስና የአንድነት ድልድይ ህዝቦች ከዛ ወደዚህ ከዚህ ወደዛ እየተንቀሳቀሱ ፍቅር በተሞላበት መንገድ ያላቸውን ሀብት መጠቀም የሚችሉበትን ቀጠናው መልማት የሚችልበትን መንገድ እናመቻቻለን የሚል ነገር ነው እንት ያደረገው። እንግዲህ የኢትዮጵያ ነጋዴዎችም በኤርትራ ከፍተኛ የሆነ የንግድ እንቅስቃሴ ሊያደርጉ እንደሚችሉ ነው ከዚህ መረዳት የምንችለው። አዎ እንግዲህ ዛሬ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ እንደሚመጡ ይተበቃል። እሱን ሐሳብም በተለያየ መንገድ እየቃኘን ነው የምንገኘው። እንግዲህ ታላቅ የሰላም ማብሰሪያ ከ24000 በላይ ህዝብ የሚገኝበት በሚሊኒየም አዳራሽ ፕሬዝዳንት ኢሳያስ አፈወርቂ ተገኝተው በሁለተኛው ቀን ይመስለኛል ይሄ ፕሮግራም የሚከናወነው ታላቅ የሰላም ማብሰሪያ ዝግጅት አለ። ኢሳያስ አፈወርቂም እንግዲህ ከ24000 በላይ በሚሆን ህዝብ ፊት ቆመው ንግግር እንደሚያደርጉ ይተበቃል። ታላቅ የሰላም ማብሰሪያ የምትለውን ሐሳብ እናንሳት ጌታቸው እዚህ ላይ። ምክንያቱም ሁለት ህዝቦች ለሁለት አስርት አመታት በላይ ተለያይተው ኢሳያስ አፈወርቂ እዚህ የተማሩበት ነው። እዚህ ይሄን ማህበረሰብ በደንብ ያውቁታል። በደንብ በአጥንት በብዙ ነገር የተሳሰረ ማህበረሰብ ላይ ነው የሚመጡት። ከተወለዱበት ካደጉበት ከተማሩበትም አካባቢ ነው የሚመጡት እና ታላቅ የሰላም ማብሰሪያ የሚባለው ሐሳብ እንደው ሲነሳ እንደቀላል የሚታይ ሐሳብ መሆን መቻል የለበትም። ከሁለት አስርት አመታት በላይ ለመጀመሪያ ጊዜ ንግግር የሚያደርጉት ንግግር በጠቅላላ ሰላምን፣ ፍቅርን፣ መተሳሰብን፣ አንድነትን፣ ህይወትን፣ እውነትን በቃ ይሄ ምንድነው ከኢትዮጵያ ጋር ሊኖራቸው የሚችለው ዘላቂ የሆነ ነገርን አብራርተው የሚገልጹበት ይሆናል ተብሎ ይጠበቃል። አው እንደውም ጠቅላይ ሚኒስትር ዶክተር አብይ አህመድ ሲጋብዟቸው ወደ ሁለተኛ ሀገራቸው ሲመጡ ከሚያውቃቸው ህዝባቸው ጋር ገጽ ለገጽ ተገናኝተው ንግግር ያደርጋሉ ነው ያሉት። እንግዲህ
ባዕድ አይደሉም። ፕሬዝዳንት ኢሳያስ አፈወርቂ ሲመጡ በሚያቁት ህዝብ ከሚያቁት ሰው ጋር ከራሳቸውም ዜጎች ጋር ጭምር ነው የሚገናኙት። ስለዚህ በተለይ በሁለቱ ህዝቦች መካከለ ያለውን አንድነት ከማጠናከር አቋያ ወደፊት የሰላም ድንጋይ የመስር ድንጋይ ከመስቀመጥ አቋያ ትልቅ ፋይዳ የሚኖር ነው። በርግጥ በኤርትራ ቤተ መንግስት ትልቅና የሰላም የተበሰረበት ፍቅር የተገለጸበት መጋረጃው የተገለጠበት ሁነት እንደነበር እናስታውሰው ነው። በሁለተኛ ሀገራቸው ደግሞ ኢትዮጵያ ደግሞ በጣም በርካታ ተወዳጅ አርቲስቶች በተገኙበት የኢትዮጵያ ባህል በሰፊው በሚታይበት ህዝቦች አሸብርቀው ፕሬዝዳንት ኢሳያስ አፈወርቂን በሚቀበሉበት አውድ ውስጥ ሆነው ከህዝባቸው ጋር ንግግር ያደርጋሉ፣ ገጽ ለገጽ ይገናኛሉ ነው። ይሄን ተንቀሳቃሽ ምስል ተመልካቾች እየተጋሩት እንደሆነ ተስፋችን ነው። ደመቅ ያለ የባህል የኢትዮጵያን ብሔር ብሔረሰብ ሊያሳይ የሚችል የባህላዊ አለባበስ በተለያየ ዲዛይን እና ቅርጽ እያየን ነው የምንመለከተው። ተመልካቾችም ይሄን እየተጋሩት እንደሆነ ነው እየተካተልን ያለ ነው። ከቦሌ ዓለም አቀፍ አውሮፕላን ማረፊያ ያለው ሁነትና ስነ ስርዓት በከፊል ነው እየተካተልን ያለ ነው። የኢትዮጵያና የኤርትራ ሰንደቅ ዓላማዎች በእጅ ተይዘው እየተውለበለቡ ነው የሚገኙት። እናቶች፣ ወጣቶች፣ ሴቶች፣ ወንድሞች የተለያየ ስሜት እዚህ ላይ ጌታቸው አንድ ባህላዊ ነገር እያየ ነው ከተካሱ እያለፈ በባህል በጋራ የሚጋሯቸው ነገሮች እንዳሉ ማሳያ ተደርጎ ሊወሰድ የሚችል ነው። የተለያዩ ሀገራት መሪዎች እንግዲህ አዲስ አበባን ስናነሳ የዓለም የዲፕሎማሲ መናኸሪያ ነች ብሏታል። አንዳንዶች በብዛት በርከት ያሉ ዓለም አቀፍ ተቋማትና ዲፕሎማቶች መቀመጫ እንደመሆኗ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸው ጋር የሚመራ ዓለም አቀፍ የዲፕሎማት ግለሰቦችም ይገኛሉ ተብሎ ነው የሚጠበቀው። የክልል ርዕሰ መስተዳድር ኃላፊዎች እንደዚህ ተንቀሳቃሽ ምስል ላይ እየተመለከትናቸው ይገኛል። አሁን ቦሌ ያሉ ይመስለኛል አይደል? ይህን ቦሌ ዓለም አቀፍ አውሮፕላን ማረፊያ ነው እንግዲህ በቀይ ምንጣፍ ፕሬዚደንት ኢሳያስ አፈወርቂና ልዑካቸውን ለመቀበል ዝግጅት እየተደረገ ነው የሚገኘው። የማርሽ ቡድኑም ትርኢት ለማሳየት ተዘጋጅቶ አለ። እንግዲህ በምንመለከተው ምስል ላይ እንደምናየው ከዚህ ባለፈ እንግዲህ በፕሬዚደንት ኢሳያስ አፈወርቂና ልዑካቸው ወደ አዲስ አበባ ከመጡ በኋላም በነገው ዕለት በሚኖረው የሚሊኒየም አዳራሹ ዝግጅት እጅግ በጣም እውቅ እና ዝነኛ የሆኑ ድምፃውያን ህብረ ዜማቸውን የሚያቀርቡ ነው የሚሆነው። በተለይ ነዋይ ደበበ፣ አረጋኝ ወራሽ፣ ጸጋይ እሸቱ ስለ አንድነት፣ ስለ ፍቅርና ስለ ህብረት የሰበኩት በ1983 ዓመተ ምህረት አካባቢ ላይ የተዜመው ይሄ ህብረ ዜማ ሁሉም ቢተባበር የሚለው በሚሊኒየም አዳራሽም እጅግ ተስተጋብቶ እንደሚደመጥ ነው የሚጠበቀው። ታዋቂው ድምፃዊ አሊ ቢራም በቦታው እንደሚገኝ መረጃዎች አሳይተዋል። ሀጫሉ ሁንዴሳ፣ ሌሎች በርካታ ድምፃውያንም በሚሊኒየም አዳራሽ በሚኖረው ዝግጅት ላይ የጥበብ ስራዎቻቸውን የሁለቱን ሀገራት አንድነት የሚሰብኩ ኪነ ስራዎቻቸውን ይዘው እንደሚቀርቡ ነው የሚጠበቀው። አዎ፣ በትናንትናው ዕለት እንግዲህ የውጭ ጉዳይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁና የኮሙኒኬሽን ጉዳዮች ኃላፊ ሚኒስትሩ አቶ አህመድ ሽዴ በብሔራዊ ቲያትር ተገኝተው ለኤርትራ ፕሬዚዳንት ኢሳያስ አፈወርቂ በአርቲስቶች በኩል ሊደረግ የሚገባውን አቀባበልና የሙዚቃ ልምምዳቸውን እያዩ ነበርና የተለያየ ቋንቋ የሚዘፍኑ አቀንቃኞችም አሉ። ኦሮሞኛ አለ፣ አማርኛ አለ፣ አፋርኛም አለ። እሱን እየተለማመደም ስላየሁት ነው እኔ ራሱና የገለጹት። ያልተጠበቁ አርቲስቶችም በቦታው ሊገኙ እንደሚችሉ ይችላሉ። እንግዲህ በቤተ መንግስትም ሊመጡ የሚችሉ አርቲስቶች እንዳሉ ጭምጭምታዎች አሉ። ሙሉ መረጃ ስናገኝ ለተመልካቾች የምናደርስ ነው የሚሆነው። ብቻ ግን በአጠቃላይ ምልኡ የሆነ መስተንግዶ የኤርትራ ፕሬዝዳንት ኢሳያስ አፈወርቂና እሳቸው የሚመሩት ልዑክ በአዲስ አበባ እንደሚጠብቀው ይጠበቃል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ላይ እናየው የተለያዩ የክልል ርዕሰ መስተዳድሮች፣ የፕሬዝዳንቶች፣ የኢትዮጵያ ሶማሌ ክልል ርዕሰ መስተዳድርም ነው የምንመለከታቸው። በተለያዩ ስፍራዎች ላይ ሆነው እንግዲህ በርካታ ኢትዮጵያውያን እና ኤርትራውያንም ለፕሬዝዳንት ኢሳያስ አፈወርቂ የሚደረገውን ደማቅ አቀባበል እና ትርኢት እያከናወኑ ነው የሚገኙት። በቦሌ ዓለም አቀፍ አውሮፕላን ማረፊያ ይህንን በተዋቡ ዜጎች ያማረ ህብረ ዜማ እያደመጥን ነው የምንገኘው። በቀይ ምንጣፍ ታጅቦ እዚህ ላይ በነገራችን ላይ የተለያየ ህብረ ብሔር ያላቸው ህዝቦች የተለያዩ ዜማቸውን እያሳዩ ነው። ፊት ለፊት የምንመለከተው የተለያዩ ብሔር ብሔረሰቦች አለባበስ ነው። እዚህ ላይ እንደምናየው ጌታቸው አጨፋፈሩ
የብሔር ብሔረሰቦች አጫፋፈር ነው የትኛው ኤግዛክትሊ ማውቅ አልቻለም ነገር ግን የሚያሳየው ያው ኢትዮጵያ የህብረ ብሔር ሀገር ነች በዚህ ህብረ ብሔር የደመቀ አንድነታችን ለኤርትራ ፕሬዝዳንት ኢሳያስ አፈወርቂ ይጠብቃቸዋል የሚል ስሜትን የሚያስተናግድ ነው ምስሉ ላይ የተለያዩ ሚኒስትሮች እያየ ነው የፖሊስ ኦርኬስትራ ማርሽ ቡድን አባላት እስኪ እንግዲህ በቦሌ ዓለም አቀፍ አውሮፕላን ማረፊያ በሌሎችም ስፍራዎች ላይ ያለውን ለፕሬዝዳንት ኢሳያስ አፈወርቂና ለልዑካቸው እየተከናወነ ያለውን የአቀባበል ስነ ስርዓት ደግሞ ከቦታዎቹ እንመልከትና ወደዚህ ወደ ስቱዲዮ ደግሞ ቆየት ብለን እንመለሳለን።